የብጣም ምስል ብለንስ ሰይናቸዋልና በዚህም ከእነሱ ጋር በሰላም በጠራሃቸው ለዚች ቤተ ክርስቲያን አጽም ተጠብቅልን፣ ፈጋና በበረከት አኑራቸው። ፈቃድን ካደረጉ ጋር ፍቀራቸው። ያንተ ፈቃድ ማድረግ ዘንድ የታማኞችና የብሮች አገልጋዮች የሐዋርያትን በረከትና ጸጋ አድለን። ወንዲትም እና የመስሉን መትት እናገኝ ዘንድ አንተ በቸርነት እርዳን። እንግዲህ ጸሎታችሁ ይርዳቸው፣ በእውነቱ ደስ ይላል። I'm not afraid.
Yeah.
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 የስነባል ግላናና የመንዶሪያን ከብሎስ መዳንያን ቤተክርስቲያን አሰራራሪ ወራባት ተቀበላቸው ሊቆ አባት ከተበረት ሳይያስ በጌታ የአሁን የፈቀደን ወራዳቸው ተቀበለው አው ጎላቸው ወላቸው ጌታ ናቸው ለሮቻቸው ከያብራራቸው ሰላም ሰላም አቦ ካራሳው ውዳባት ከሳምሶን ትራንት ስለከሽ የከራሽ ትራንትና ማረታቸው በሰላም መጣና ልጅ ሳምሶን ከታሪክ ታመት ተበልከ ሲወሩት ከስማው በኋላ አሁን በእንግሊኛ ልጃችን እየተደሱ ያቆሙልን ደግሞ መጠሩ የዛሬ ሰት ተጣበት ዶክተር ላቸው ለያዝ የተባብና ልጃችሁት የቤተክርስቲያናችን ክሩ የሆኑ አባት ናቸው። በተለይ ለእኔ ልዩ አባት ናቸው። አመሰግናለሁ። አቦ ሌሎቻቸው ቀሳውስ ሁለገርማ እዚህ በላይ ከሁሉ በላይ ሆነ ዛሬ መምህራ አባኪሮስ ትናንትና በቀደሙ ልጆቻቸው ያቅራቱ በሙሉ ይዘው መጥተው ትናንት ማይላቸዋል ዛሬ ማይለቱ መርጌጣ ልጆቻቸው ይዘው እንዲህ ያለ ድምቅ ያለ በኢትዮጵያ ብቻ ያየሁት የባይል ስራ ስናይረበር ያደር ነው። ሁላችሁም አባቶቼ እንዴት እንዳኮራችሁን፣ እንዴት እንደባረካችሁን፣ እንዴት እንዳስደሳችሁን በቃል የሚገለጽ አይደለም። እድሜ ሰጋ ስል በረታቸው Thank you.
Oh.
Thank you.